በቦሌ ክፍለ ከተማ ወረዳ 12 አካባቢ ያልሞተን ሰው በግለሰቦች እጅ እንደተገደለ በማስመሰል ምንም ወንጀል ያልሰሩ ሰላማዊ 6 ሰዎችን ተጠርጥረው እንዲታሰሩ በማድረግና ሐሰተኛ የምስክርነት ቃል በመሰጠቱ ሰዎች መታሰራቸውን የግል ተበዳዮች ይናገራሉ። በሬ ተንኳኳ፣ በሬ ሲንኳኳ ማን አንኳኳ ብዬ ስወጣ በሬ ላይ 6 ናቸው። እንዴ ነው ልጆች አንተ ጋር ተከራይተናል ብለዋል። አንተ ጋር ነው ወይ ተከራዩት? አረ እኔ ጋር ተከራዩ። ምን እጭ ሲጀመር አላቃቸውም። ከዚህ ሁሉ አንዱንም አታውቅም። ይህን ታረቀኝ የሚባለው እዚህ ከጎረቤት ነው የተከራዩ። እሱን እንዲህ መንገድ ላይ እንተዋወቃለን እንጂ አላቃቸውም። አንተ ግቢ አልተከራዩም? አልተከራዩም። ተከራጅን ብላችሁ አለም ያመጣዋቸው? አይ እዛ ግቢ አላለም፣ እዚህ ነው ግቢ አልነክ እንጂ ለምን ተዋሹኛላችሁ? እዚህ በዚሁ ፖሊስ ጣቢያ ሲደውል ከፖሊስ ጣቢያችን ከኛ ፖሊስ ጣቢያ ፖሊሱ ይመጡልን ሲመጡልን ምንድን ነው በሬን እየታገሉ ያለ እኔ በሬ ላይ ያስኳቸው። እኔ ስለማላቃቸው አንተ እንደምታደርግ አድርጋቸው አልኩና በሬ ላይ እንደዚህ አልተንቀሳቀስኩኝም። ከዛም ፖሊስ ጠራ፣ ፖሊሱ ይመጡ። አንተ ስታውቃቸዋል? አልናቃቸውም። የሰው በር ላይ ታዲያ ምን ታደርጋላችሁ? እራት ልንበላ ነው። እራት ልንበላ ነው። የምን እራት ነው? ሰው ቤት በር ላይ እራት የምትበሉት? ገመደን በል ወደ ቤት ግባ ብለው ፖሊሶቹ እኛን ወደ የቤታችን አስገቡ። በማግስቱ ተደወለልኝ ከፖሊስ ጣቢያ፣ ሰው ገላችኋል። ማ ገላል? እኔ አዎ፣ ሰው ልገል? አዎ፣ እንኳን ሰው ልገል እኔ ከሰው ተጣልቼ አላውቅም። ፖሊስ ሲመጣ ሲጠየቁ፣ አይ ይህ ሰውዬ ሲጠይቅ፣ አከራዩ ሲጠይቅ፣ እነሱ የኔ አይደሉም የኔ ተከራይ አይደሉም የትኛው ነው ያንተ ተከራይ ተብሎ ሲጠይቅ፣ ይሄኛው ነው እኔ ተከራይ እንጂ እነሱ እኔ አጭራሹንም አላቃቸውም ብሎ ነው ያለው አከራው ማለት ነው። አሁን ፖሊስ ጠየቃቸው፣ አንተ ተከራይ ከሆን አንተ ቀጥታ ወደ ቤት ግባ፣ እናንተ ቤት ታላችሁ ወደ ቤታቸው ይሄዱ። በአሁኑ ሰዓት ደግሞ እንደዚህ ሆኖ አንድ ላይ ሆኖ መቀመጡና ማደሩ መዋሉ ጥሩ አይደለም፣ በጣም ጥሩ አይደለም ብለው ፖሊሶቹ ሰደዷቸው። እነሱን ታረቀኝ የሚባለውን ለእሱ ነው ያከራዩት ብሎ አላከራው በላንተ መግባት ትችላለህ አለ። ተነስቶ ታረቀኝ ወደ ቤቱ ይገባል። አደርን። ካደርን በኋላ በሁለተኛ ቀኑ ፖሊስ መጣ። ፖሊስ እየፈለገ ነው። ምኑን? ሰው ገላችኋል ተብላል። ማንኛ? ያው እናንተ። ያው ምኑ ይፈለጋል? ወንዙ ሰፈራችን አካባቢ በሙሉ እየተፈለገ ነው ያለው። መጣና ወንድሞቼ ሳል ቅየት አለ ወንድም ታለን ያላየውም። አይ ወንድሞቼ ተደብድበው ተገለዋል። እነዚህን ሶስቱን አንድ አሁን አልመጣም። አሁን አራቱን ገለውታል ገለው ጥለውታል ብለህ ታልመሰክር አንተም አብረህ ትታሰራለህ አለኝ። እኔም አውቀው ነገር የለም። እኔም እንደዚህ አይነት ወሬ ያላየሁትን አየሁ ብያል ነገር የማልኩና እኔም ስራ እያለሁ እዚህ ጣቢያ መጥቶ ፖሊስ ስልክ ደወለልኝ። ስመጣ ታረቀኝ። እንባ በንባ ሆነዋል። ሶስት ናቸው። በንባ በንባ ምን ነው ወንድማችን ተገደለብን። ጫካ ሲጮህ ነበረ። የደበደቡትና ያገቱት ሰዎች የደበደቡት የት አሉ? እኔ አላቅም። አንተ ታውቃቸዋለህ ተብሏል። የሰፈር ሰው ነህ አንተ ማቅረብ አለብህ አለኝ ፖሊስ። እኔ የማውቀው ጉዳይ የለም አለ። ከዛ ግባሉ 18 ቀን ታሰር። ተጠርጣሪዎቹ በተደጋጋሚ ጊዜ በማስፈራራትና ክሱ እንዲቋረጥላችሁ ከፈለጋችሁ 300 ሺህ ብር አምጡ ሲባሉ እንደነበር ተበዳዮች ይናገራሉ። መንገድ ላይ ከምሽቱ ሁለት ሰዓት ጠብቆኝ 300 ሺህ ብር ትሰጠኛለ? አትሰጠኝም ማለት ያው ድርጅት እንዳለኝ ያቀ ለምንድን ነው ምሰጠ? እያንገላታን እያለን ደግሞ ጭራሽን ይሰጣል አልኩት። ፋይሉን አልዘጋልም። እኔ ታረቀኝ አይደለሁኝ ማለት እኔ ታረቀኛለሁ በጉልበል ተወስዶ ከላይ ማለት ነው። 300 ብር ከሰጠኝ እንታረቃለን፣ ፋይሉን ማዘጋላችኋለሁ። 300 ብር ካልሰጠኝ ግን እኔ አልዘጋለን፣ እንዲሁ ተፋጠን እንኖራታለን አላለኝም። ያው እንግዲህ እንጀራ ፈላጊ ሰው ምንም አላልኩትም፣ ልብ አድርጉልኝም አላልኩኝም፣ ምንም አልኩኝ። እሱ ሌላ ነገር ነው ያሰበው ብታይ። እኔ ቀጥታ ነው ወደፊት ሄድኩት። ወደ ጣቢያ እየመጣን እያለ ብር 300 ሺህ ብር አምጡ፣ ፋይሉ ይዘጋላችኋል፣ እንታረቃለን አለ። በዛው እኔም የሌለ ኬት ይመጣል? እኛ 300 ሺህ ብር ኬት እናመጣለን? እናንተ መዝረፍ ለምዳችኋል፣ ሌብነት ዝርፊያ ስለለመዳችሁ የለንም እኛ ብዬ ሁሉ ስናገረው በቃ እንዴ በጣም እኔ ላይ ራሱ ይዝት ነበረ። ፖሊስም ሰው ገድለዋል ተብለው የተጠረጠሩ ግለሰቦች ያቀረቡትን አቤቱታ መነሻ በማድረግ ባከናወነው ምርመራ የማስፋት ስራ ሙቷል የተባለው ግለሰብ በህይወት እንዳለና ተጠርጣሪዎቹ በግል ተበዳዮች ላይ የሐሰት ክስ ማቅረባቸውን በቦሌ ክፍለ ከተማ ፖሊስ መምሪያም የቡልቡላ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ፍቅሩ አጋፋሪ ተናግረዋል። አከራዩና የአካባቢ ነዋሪዎችም እንዲሁም ሰላም ሰራዊት የነበሩት ግለሰቦቹን አምጥተን ፖሊስ ጣቢያ ላይ በማቆየት ምርመራ በማጣራት ላይ እያለን ምርመራ እያጣራን ስንቆይ በተደጋጋሚ ጊዜ በየቀኑ እስከ ፖሊስ ጣቢያ በር ላይ እየመጡ እያለቀሱ አካባቢ ላይ እያለቀሱ ከክፍለ ሀገር የመጡ ሰዎች ናቸው በማለት እዚህ የነበሩ ቀን ሰራተኞች ሰብስቦ እያስለቀሱ ፖሊስም እየፈለገ ቆይቶ መጨረሻ ላይ ወንድማችን ገላቸዋል። ስለዚህ ካሳ ያስፈልገናል። እዛ ክፍለ ሀገር ያሉ ቤተሰቦችንም አረጋጋቸዋለሁ። 300 ሺህ የኢትዮጵያ
ካሳ ስጡና እናንተ ላይ ክሱን አንፈልግም በማለት በድጋሚ ገንዘብ እንዲሰጡ በማታለል ሲጠይቃቸው መጀመሪያ ተጠርጣሪ ነበሩ ግለሰቦች በኋላ ግል ተበዳይ የሆኑትም በዚህ አይሆንም በማለት ጥብቅ ክትትል ወይ ማጣራት ካደረገን በኋላ ያ ሞተ ተቀበረ የተባለውን ግለሰብ ወደ ሲዳማ ክልል አርባ ጎነ ተብሎ ከሚጠራ አካባቢ መኖሩን ካረጋገጠን በኋላ ተጠርጣሪውንም ለማያዝ እስከ ቦታ ድረስ ከሚመለከተው ከአካባቢ ፖሊስ ጋር በመሆን ተጠርጣሪን ለማያዝ ቦታ ላይ ከተደረሰ በኋላ ምርመራ መዝገብ አጣርተን በሐሰት ክስ ማቅረብ ወይም አታለሉ በሚለው ምርመራ አጣርተን በተጠርጣሪዎች ላይ መዝገቡን አጠናቀን ለቦሌ ቀቢ ክስ ከመሰረቱ በኋላ ፈጣን ችሎት ወይም አርቲዲ የሚለው እያንዳንዱ ተጠርጣሪዎቹ ፍርድ ቤት ቀርቦ ጉዳዩን አሁን በቀጠሮ ላይ በመከታተል ላይ ወሳኔ በመጠባበቅ ላይ ይገኛሉ። ተጠርጣሪዎቹ ከዚህ በፊትም በየአካባቢው በመንቀሳቀስ ስራ ፈላጊ በመምሰል በድርጅት ውስጥ ከተቀጠሩ በኋላ ሳይጎዱ ተጎድተናል በማለትና በማስፈራራት ገንዘብ ሲቀበሉ እንደነበር ምክትል ኢንስፔክተር ፍቅሩ አጋፋሪ ተናግረዋል። የተለያዩ አካባቢ እየዞሩ ለምሳሌ ኮንስትራክሽን ቦታ ቻይኖች ላይ ታርጌት አድርጎ ራሳቸው ይጠጉና አንድ ግለሰብ ወይ አንድ ቻይና ለብቻ ያለበት ይጠጉና አጠገቡ ላይ ከወደቁ በኋላ ጥርሳቸውን በምስማር ወይንም በሆነ ብረት ነገር ከፋቁ በኋላ ደም እንዲወጣ ያደርጋሉ። ከዛ በኋላ ሌላ ከአንድ ግለሰብ ከአንድ ቻይና ውጪ ሌላ ሰው ስለሌለ እሱ ነው ጥርሴን አወለቀ በማለት በተደጋጋሚ ጊዜ ብርም እንደሚቀበሉ፣ ሌላም ደግሞ ኮንስትራክሽን ሳይት ላይ ኮንትራክተሮች ላይ ገንዘብ ይኖራል በሚል ሆን ብሎ በቡድን ይደራጁና እከሌ ወንድማችን መጥቶ ጥርሱን አወለቀ አፍንጫውን ደም እንዲወጣ አደረገ ይሉና ሆን ብሎ ራሳቸው ሐሰት ምስክር እያቀረቡ በተደጋጋሚ ጊዜ ከተለያዩ ግለሰቦች ገንዘብ ሲቀበሉ እንደነበረም አንዳንድ ጥቆማ ደርሶናል። ያለ ጥፋት መታሰራቸውና ብዙ ጉዳት ቢደርስባቸውም ተጠርጣሪዎቹም በቁጥጥር ስር በመዋላቸው ትልቅ ደስታ እንደተሰማቸው የግል ተበዳዮች ይናገራሉ። እንኳን ሰው ልገል አንድ ቀን ከሰው ጋር ተደባድቤ አላቅ። ስነውቅደት ስኖት እግዚአብሔር እሱ ይፍረድ። በእውነት እግዚአብሔር እሱ ይፍረድ። እንኳን ወገን ይልገል እንዲህ መተቼ ሰው ራሱ አላቅ። በቃ ይኸው ከተሳስ 23 ጀምሮ እስካሁን እንንገላታለን ነፍሰ ገዳይ ተብለን ከድር ውጪ ከጉርብትና ውጪ በቃ እናንተ ሰው ገላችኋል ተብለን ሞራችን በቃ ሞራል ተጎድቷል። እኔ እውነት ህግ ካለ ህግ ይፍረድልን። በመያዛቸው በጉልበት የተቆሚ ነው ያመሰገንኩት እግዚአብሔር። ሁለተኛ የህግ አካሎችን በቃ ዙረው አዟዙረው ወዲያው አፍነው ነው ያዙልኝ። በጣም ነው ደስ ያለኝ። እኔ ጥበቃ ነኝ እንኳን አይደለም እንደዚህ ላርግ ሊቅርና ምንም የማደርገው ነገር የለም። በእድሜ በዚህ እድሜ ማለት ነው ተከስሽም አላቅም ከሰውም ከስሽም አላቅም። እና ግን ጥበቃ ጠበቄ ግን እዛም ፍቃዱ ስጡ ስላቸው እምቢ እያሉኝ በጣም አሁንም በንጥልጥል ላይ ነው ያለው። ከስራ ልወጣ ማለት ነው። እኔ ደስ ያለኝ ምንድን ነው አንደኛ እኔ እሱም ሆን እኔም ሰርተን ለፍተን የምንበላ ሰው ነን። ዝም ብለን የሰው ኪስና የሰው እንትን አይተን ምን ሰዎች አይደለን። በሐሰት ለተከሰሰም ለእንደዚህ ላለ ነገር እውነትን አውጥተው እንደዚህ ላደረጉ ሰዎች እግዚአብሔር ይስጣቸው። ሐሰተኛ ምስክርነት ለፍትህ ስርዓቱ እጅግ ፈታኝ እንደሆነ በፍትህ ሚኒስቴር የንቃተ ህግ የትምህርትና ስልጠና ዳይሬክቶሬት ምክትል ረዳት አቃቤ ህግ አቶ መስፍን መኮንን ይናገራሉ። አንድ ሰው ሐሰተኛ ማስረጃ የሚሰጠው አንድ ሆን ብሎ ያልተገባ ጥቅም ለራሱ ለማግኘት ወይም ለሰው ለማስገኘት ሊሆን ይችላል። ለምሳሌ በፍትሐ ብሔር አንጻር ስናየው ምንድን ነው ለመውረስ ብሎ እኮ ልጅ ነኝ ብሎ ሰው አደራጅቶ የሚመሰክሩለት እንትን ብሎ የተለያዩ ሰነዶችን ሰርቶ ምን ያደርጋል? ወራሽ ለመሆን በፍርድ ቤት ቀርቦ ልጅ ነኝ ብሎ እንትን የሚከራከርበት ሁኔታዎች አሉ። የተለያዩ ሐሰት ምስክሮችን ተጠቅሞ በፍትሐ ብሔር ይሄ የኔ ነው የኔ ንብረት ነው ብሎ የሰው ንብረት የሚይዙበት የሚሸጡበት ሁኔታ አለ ማለት ነው። ይሄ ከጥቅም አንጻር ሊሆን ይችላል። እነዛ ሰውየውንም ተከትለው መጥተው በምስክርነት የሚመሰክሩት የጥቅሙ ተካፋይ ናቸው ወይም ደግሞ ለዛ ሰውዬ ጥቅም ሲባል ነው ማለት ነው ያንን ጉዳይ የሚያደርጉት። ሌላኛው ደግሞ ሰውን ለመጉዳት አስበው ሊሆን ይችላል። ብዙ ጊዜ አንዳንዴ ሰው ጸብ፣ ቂም ምናምን ሲኖር ምንድን ነው ህግን ተጠቅሞ ቀጥታ ላይ ጎዳው ይችላል። ግን ህግን ተጠቅሞ በሐሰት ወንጅሎ የሚያስቀጣውና የሚበቀልበት ሁኔታ አለ። ሐሰተኛ ማስረጃ በፍትህ ስርዓት ውስጥ መንሰራፋት የፍትህ መዛባትን የፍርድ መዛባትን ያመጣል ማለት ነው። የፍርድ መዛባት የፍትህ መዛባት ሲመጣ ደግሞ ህብረተሰቡ በፍርድ ቤት በፍትህ ተቋማት ላይ ያለውን አመኔታ ያጣል። በ1997
1996 ዓ.ም ምረት በወጣው የወንጀል ህግ አንቀጽ 4 ህዝባር 46 መሰረት ሐሰተኛ ክሶችን ከማቅረብ ጀምሮ የፍትህ ስርዓቱ እንዲዛባ ማድረግ የህግ ተጠያቂነቱ እስከምን ድረስ እንደሆነም የህግ ባለሙያው አብራርተዋል። የፍትህ ስራ ማሳሳት የሚላል ማንንም ሰው ለባለ ስልጣን የሆነ ወንጀል ሳይሰራ ተሰርቷል ብሎ ከተቆመ ከነገረ የፍትህ ስራ እንዳሳሳተ ስለሚቆጠር በቀላል ስራ ሊቀጣ እንደሚችል ያስቀምጣል። ሌላኛው ደግሞ ምንድነው በሐሰት ሰውን መወንጀል የሚላል በዚሁ በወንጀል ህጋችን አንቀጽ 447 ላይ ማለት ነው። ምንድነው የአንድን ሰው ንጽህና ያወቀ በባለ ስልጣን ፍቀርቦ አንድ ሰው ወንጀል ፈጽሟል ብሎ ያመለከተ እንደሆነ ወይም ደግሞ በወንጀል እንዲጠየቅ በተለያዩ ዘዴዎች ራሱን በመደበቅ ወይም በተለያዩ ዘዴዎች ተጠቅሞ ሰውን የወነጀለ እንደሆነ በወንጀል ሰው መክሰስ እንደሚቀጣና እንደሚጠየቅ ያስቀምጣል ማለት ነው። እስከ 5 አመት በሚደርስ እስራት መቀጣት እንዳለበት ወይም እንደሚቀጣ ያስቀምጣል። ነገር ግን እንደዚህ አይነት በሐሰት ወንጅሎ ያ ነገር ተሳክቶለት የተወነጀለው ሰው ከ5 አመት በላይ የሚያስቀጣ ከሆነ ወይም የተቀጣ አይነት ከሆነ ያንን ሰውዬ ባስቀጣው ልክ መቀጣት እንዳለበት በህጉ ላይ ተቀምጧል ማለት ነው። ይሄ ምንድነው ገና ወደ ፍርድ ቤት ሳይሄድ ከወንጀል ከመጠቆም ጋር የሚያያዝ ነው ማለት ነው። ሐሰተኛ ምስክርነት ተደራራቢ በደል መሆኑን ህብረተሰቡ ተረድቶ ራሱን መጠበቅ ይኖርበታል። በከተማችን ሐሰተኛ ምስክርነትን ለመከላከል የሚመለከተው አካል የንቃተ ህግ ትምህርት ለህብረተሰቡ ተደራሽ በሆነ አግባብ በማዳረስ አስቀድሞ መከላከል አስፈላጊ ነው ሲሉ ያነጋገርናቸው አካላት መልእክት አስተላልፈዋል። ህብረተሰቡ ማንኛውም ቦታ ላይ እንደዛ ሐሰት ክስ ወይ ሐሰተኛ ሁኔታዎች ባጋጠመው ጊዜ ቀርቦ በደንብ አድርጎ ማስረዳት ነው አለበት። ብዙ አሁን እኛ ኢትዮጵያውያንን ብዙ ሰው እምነት አለው። በእምነቱ ደግሞ ማንኛውም እምነት ላይ ውሸት የተጠላች ናት። በሐሰት መመስከር ከዱሮ ጀምሮ በጣም የተጠላና ጠያፍ ነገር ነው ማለት ነው። ሶ ከህግ ራሱ ቢያመልጥ ከፈጣሪ ሊያመልጥ ከህሊና አያመልጥም። ስለዚህ ማንም ሰው ምስክር ሲሆን ይሄ ማለት ምንድነው ለህግ ቀርቦ መመስከር የለበትም አይደለም፣ እውነታና ህቁን ማስከበር መቻል የለበትም ማለታችን አይደለም። ነገር ግን ሁሌም ህቁን መፍቱን እውነቱን ሲጠይቅ ህቅ ላይ ተመርኩዞ መሆን መቻል አለበትም። ህዝቡ መጠንቀቅ ያለበት አሁንም እንደነዚህ ያሉ ሰዎችን እንደው የሆነ ነገር ቦታ ላይ ቢያገኟቸው ራሱ በህግ አምላክ ላይ ሂድ እነሱ እኮ ብታይ በውሸት የራሱን ወንድም አንጥቶ ያስመሰክራል። በአንድነት ሆኖ እንደነዚህ ያለ ሰዎችን በቃ መዋጋት ነው ያለብን፣ መከልከል ነው ያለብን። ካሁን በኋላ እኛ መታወቂያቸውን ኮፒ አድርገን እናከራያለን። ቀምሰ ሰው አታይ መቼስ። እና የሰው ባህሪ በጣም ከባድ ነው። ካሁን በኋላ እኛ ሁሉንም ነገር አይተናል፣ ተምረናል። እነሱም በማያውቁት እንደዚህ ሆኗል። ሌሎቹም እንደዚህ ብለን ነው የምንመክረው። በቃ የእኛ እጣ ፈንታ እንዳይደርሳችሁ ተጠንቀቁ። ሰላማዊ ሰው ማከራየት ነው በቃ።